درجمو لغيتا بحرر يكلل بدور ارباطا يسرامسك بمسامارات كيبنا ينقلار مرتوچن بحرر كتما لامي جنيو هزب تدراشي يادرغي جنيال كازي باللفم مرتوچن لغورة بيتاقرات بمقرب انداغر يوچ منزارين ياسكيني مهونون يلتال عراتشي شاكتوچن بمسك باتني جمبرنو اسكا هاشي ميدر رسبتوني تال يو كيبيا سادقن انشت اللن اكي لراساتشن بيتشاس هايهون لليو تشاربيوچ انشت اللن اهونجن يو حرارة كبابي ينقلها ترسل على ينقلها المرتلة فوكس بالنار قشال البلن بوانا ينث يمجي ينقلها بمامرت لينو أنتني علنو هون سدست شيء كبابي بك أن مرتلن هي بعد الجزيز كسر شيء درس عليه ينقلها المرتوية أمبرنا مهدو حرر باك أبيعوا يمجيو يا غربي ثغرات عندما عند جيبوتي سومالي لاند يمسلو أجروش عندما جيني تاچو سلنيا تلك يا ماركت أوبرتشينيتي نو ወረነዚ ከነዚ ሀገራት ከሚገኙ ነጋዴዎች ጋር በመነጋገር አሁን የኤክስፖርት ወደዛ እንቁላል ማድረግ ጀምረናል የግብርና ሚኒስቴር ከፍተኛ ስራ ኃላፊዎችም ባህር ክልል በሌማት ትሩፋት እየተከናወኑ የሚገኙ ስራዎችን ተዘዋውሮ ተመልክቷል በመርሃ ግብሩ ላይም የክልሉ ምክትል ርዕሰ መስተዳደርና የግብርና ልማት ቢሮ ኃላፊ ሚስተር አብደላ የሌማት ትሩፋት በተለይም በጠቅላይ ሚኒስትር አብይ አህመድ አማካኝነት ከተጀመረ ወዲህ በክልል ደረጃ መርሃ ግብሩ ውጤታማ እንዲሆን በትኩረት እየተሰራ መሆኑን ተናግረዋል። በአራት ዓመታት ውስጥም በአጠቃላይ 84 የእንቁላል የወተትና የንብ መንደር ለመመስረት ታቅሮ እየተሰራ ይገኛል ብለዋል። በዘንድሮ ዓመት ወደ 30 ሺህ ጫጩቶችን ለማከፋፈል ታቅዶ ባለፉት 6 ወር ወደ 16 ሺህ ጫጩቶችን ያከፋፈልንበት ሁኔታ አለ። አሁን ላይ ደግሞ እንዳያችሁት ቅድም በብዜት ማከሉም ወደ 11000 ጫጩቶች ወይም ዶሮዎች በእጃችን ያሉበት ሁኔታ ነው ያለው ከዚህ ጋር ተያይዞ አሁን ላይ የተፈጠረውን ፍላጎት መሰረት በማድረግ አቅማችንን በመንግስት ደረጃም የማሳደግና ዘርፉ ደግሞ በጣም ብዙ ካፒታል የሚፈልግ ዘርፍና አዋጭም የሆነ ዘርፍ ስለሆነ በመንግስት አቅም ብቻ ሳይሆን መንግስታዊ ያልሆኑ ድርጅቶችንም እንዲሁም ወጣቶችን በስራ አድል ፈጠራና በስተመጨረሻ ደግሞ ኢንቨስተሮችንም በመጋበዝ በዘርፍ ውስጥ እንዲሳተፉ የማድረግ ስራ ነው የሚሰራው ማለት ነው። በግብርና ሚኒስቴር የእንስሳት ልማት ዘርፍ ሚኒስትር ዴታው ዶክተር ፍቅሩ ረጋሳ በበኩላቸው በክልሉ በተለይም በወተትና በዶሮ ልማት እየተከናወኑ የሚገኙ ተግባራት ለሌሎችም አካባቢዎች ተሞክሮ የሚሆኑ ናቸው ብለዋል። ወተት ልማት ላይ የተሰማሩ ሰዎች ያላቸው መልካም ተሞክሮ በአጭር ጊዜ ውስጥ ከፍተኛ ወተት የሚሰጡ በትንሽ ቦታ ላይ እንሳትን ይዘው ከፍተኛ ወተት ያመረቱ ያሉት ነው የጎበኘ ነው በሀገርም ደረጃ ትልቅ ሪከርድ ይሆኑ አሁን ለምሳሌ 32 ሊትር ካንድ ከብት የሚገኝበት ነው እዚያየ ነው ይሄ ደግሞ ብዙ ቦታ ላይ አይገኝም በከተማ ውስጥ በእንደዚህ ሁኔታ በትንሽ ቦታ ላይ በእንደዚህ አንት ያመረቱ ለራሳቸውም ለአካባቢውም ለሀገርም ያተረፉ ስለሆነ እነኚህ መልካም ተመክሮዎች ነው ሀረር ውስጥ መተናየ ነው። በለቱም በክልሉ በገጠርና ከተማ እየተከናወኑ የሚገኙ የሌማት ትሩፋት ስራዎች የተጎበኙ ሲሆን በመርሃ ግብሩ ላይም የክልሉና የሚኒስቴር መስሪያ ቤቱ ከፍተኛ የስራ ኃላፊዎች ተገኝተዋል።